Tara Kabupugar. እናትየው በግ ከገበያ ስትመለስ ያገኘችው አንዱን ትንሹን ግልገል ብቻ ነበር። ሌሎቹ 6 ግልገሎች የት ሄዱ? የታሪኩን መጨረሻ ለማየት አብረን እንከታተል። 7ቱ ግልገል ፍየሎችና እናትየው በግ። ከዕለታት በአንድ ቀን እጅጉን በሚያምር ትንሽ ቤት ውስጥ ከጫካው አጠገብ ደግ እናት በግና 7 ትናንሽ ግልገሎች ይኖሩ ነበር። ጠቦቶቹ በሜዳው ላይ የተጫወቱ ጣፋጭ ሳር እየበሉና የእናታቸውን ታሪኮች እያዳመጡ ቀናቸውን በሳቅና በደስታ ያሳልፉ ነበር። አንድ ቀን ጠዋት እናት በግ ምግብ ለመሰብሰብ ወደ ጫካ እንደምትሄድ ተናገረች። ከመሄዷ በፊት ወደ ግልገሎቿ ተመለከተችና እንዲህ አለች: እኔ በሌለሁበት ተጠንቀቁ፣ በሩን ዘግታችሁ ጠብቁ፣ ለማንም እንዳትከፍቱ፣ በተለይ ለቀበሮ። እሱ በጣም ብልህና አታላይ ነው። እኔ ስመጣ እኔ መሆኔን በለስላሳ ድምጼና በነጭ ኮቴዎቼ ታውቃላችሁ። እናት በግ እንደሄደች ወዲያው ብልሁ ቀበሮ ወደ በሩ መጣ። በሩን አንኳኳና በከባድ ሻካራ ድምጽ ትናንሾቹ እኔ እናታችሁን ክፈቱልኝ አለ። ነገር ግን ግልገሎቹ ሻካራውን ድምጽ ሰምተው አይደለህም፣ እናታችን ብትሆን ድምጽህ ለስላሳና ደግ ይሆን ነበር ብለው መለሱለት። ቀበሮው አጉረመረመና በፍጥነት ተመልሶ ሄደ። ድምጹን ለማሳመር ማር እንዲሰጠው ወደ ዳቦ ጋጋሪው ሄደ። ዳቦ ጋጋሪውም ፈርቶ ማሩን ሰጠው። ቀበሮው ማሩን ላሰና እንደገና ድምጹን ለማስተካከል ሞከረ። በዚህ ጊዜ ድምጹ ለስላሳ ሆኖ ነበር። እንደገና ተመልሶ አንኳኳና ትናንሾቹ እኔ እናታችሁ ነኝ ክፈቱልኝ አለ። ግልገሎቹ ተጠራጠሩ። ከበሩ ስር ተመለከቱና ጥቁር ኮቴዎችን አዩ። አንተ እናታችን አይደለህም፣ የእናታችን ኮቴዎች ነጭ ናቸው አሉ። እንደገና የተናደደው ቀበሮ ወደ ወፍጮ ቤት ሮጦ ሄዶ ዱቄት እንዲሰጠው አስገደደ። ቀበሮው የእግሩን ኮቴዎች በነጭ ዱቄት ለውሶ ወደ ግልገሎቹ ቤት ተመለሰ። እንደገናም አንኳኳ። ትናንሾቹ እኔ እናታችሁ ነኝ አለ። ድምጹ ጣፋጭ መሰለ። ኮቴዎቹም ነጭ ሆነው ነበር። ግልገሎቹ እናታቸውን መሰላቸውና በሩን ከፈቱለት። ነገር ግን በሩ እንደተከፈተ ቀበሮው ወደ ውስጥ ዘለለ። ግልገሎቹ ጮሁና ለመደበቅ ሮጡ። አንዱ ካልጋው ስር፣ አንዱ ከመጋረጃው ጀርባ፣ አንዱ ቁም ሳጥን ውስጥ፣ አንዱ ምድጃ ውስጥ፣ አንዱ ከጠረጴዛው ስር፣ ሁለቱ ደግሞ ረጅሙ የአያታቸው ሰዓት ውስጥ ገቡ። ቀበሮው ፈለገና 6ቱን ግልገሎች አገኛቸው። አንድ በአንድም ዋጣቸው። ነገር ግን በሰዓቱ ውስጥ በጸጥታ ተደብቆ የነበረውን ታናሹን ግልገል አላገኘውም ነበር። ሆዱ በጣም ስለሞላበት ቀበሮው ከቤት ውስጥ ወጣና እዛፍ ስር ተኛ። ብዙም ሳይቆይ እናት በግ ወደ ቤት መጣችና በሩን ከፍታ ገባች። ቤቱ ተመሰቃቅሏል። ጮኻ ልጆቿን ተጣራች። ታናሹ ግልገል ከመደበቂያ ወጥቶ የሆነውን ሁሉ ነገራት። ቅፍ አደረጋት። ያንን ቀበሮ እንፈልገው አለችው እናትየው። ወደ ጫካው ያለውን ፈለግ ተከተሉና ቀበሮውን ከዛፍ ስር ሲያንኮራፋ አዩት። ሆዱ ትልቅና ክብ ሆኖ ነበር። እናት በግ በጥሞና አዳመጠች። ሆዱ ውስጥ ትናንሽ ድምጾች ይሰሙ ነበር። ጠቦቶቹ ገና በሕይወት ነበሩ። ትንሹን ግልገል መቀስ፣ ክርና መርፌ እንዲያመጣ ላከችው። ትንሹ ግልገል ሲመለስ የቀበሮውን ሆድ በጥንቃቄ ቀደደችና 6ቱን ግልገሎች አወጣቻቸው። ግልገሎቹ ጤነኛ ነበሩ። ቀበሮው መተኛቱን ሲቀጥል እናት በግ ሆዱን በከባድ ድንጋዮች ሞላችና መልሳ በክር ሰፋችው። በኋላ ቀበሮው ሆዱን በጣም ከብዶትና ውሃ ጠምቶት ነቃ። ለመጠጣት ወደ ወንዙ ሄደ። ነገር ግን ወደ ታች ሲያጎነብስ ከባዶቹ ድንጋዮች ሆዱ ውስጥ ስለነበሩ ደፍተው ውሃ ውስጥ ከተቱት። 7ቱ ግልገሎችና እናታቸው በሰላምና በደስታ ወደ ቤታቸው ተመለሱ። እናም ከዚያ ቀን ጀምሮ በሰላምና በደስታ ኖሩ ይባላል። ታሪኩ ተፈጸመ።